ሰላም ጤና ይስጥልኝ። እንዴት ሰንብታችኋል? ውድ የኢትዮጵያ ሚዲያ ቤተሰቦች፣ እኔ እግዚአብሔር ይመስገን በጣም ደህና ነኝ ከነመላው ቤተሰቦቼ። ለማታውቁኝ ዶክተር መስከረም ለቺሳ ነኝ። በዛሬው የቪዲዮ ምስልና ድምፅ ቅንብር አንድ ጥናታዊ ዘገባ ወይም ዶኪመንተሪ ይዤላችሁ ነው ብቅ ያልኩት። ከበፊቶቹ ቪዲዮዎቼ ቁጥር 8 9 10 እያለ ተያይዞ የመጣውን ቅደም ተከተል ቆም አድርጌ ለጊዜው በሌላ ርዕሰ ጉዳይ ነው ብቅ ያልኩት። ነገር ግን ያው ከኢትዮጵያና የኢትዮጵያ ትንሣኤ ጋር በቀጥታ የተያያዘ ርዕሰ ጉዳይ ነው። ያም የቶ ፊደል ምልክት ምንድን ነው የሚለው ጥያቄ ነው። የቶ መስቀል አርማ ያለበት ምልክት የምትጠቀሚው ለምንድን ነው? ይህ የቶ ፊደል ቅርጽ ያለው ምልክት ምንን ይወክላል የሚል ጥያቄ በተደጋጋሚ ይላክልኛል። መልሴን ከወራት በፊት በፌስቡክ ገጼ ላይ ባጭሩ አስፍሬው ነበር። ነገር ግን ብዙ ሰው ያየው አልመሰለኝም፣ ምክንያቱም ጥያቄው አሁንም በተደጋጋሚ ይላክልኛል። ስለዚህ ከተጨማሪ ማብራሪያ ጋር በዚህ ቪዲዮ በድጋሜ ለመመለስ ሞክራለሁ። እግረ መንገዳችንን አንዳንድ አስደናቂ የግብፅና የኢትዮጵያ ጥንታዊ የጋራ ታሪኮችን እናነሳለን። አብራችሁኝ ቆዩ። ወደ ዝርዝር ርዕሰ ጉዳዮች ከመቀጠሌ በፊት በነገራችን ላይ ይህ የቶ መስቀል ምልክት ያለበት አርማ ወይም ሎጎ የዚህ የዩቲዩብ ቻነሌ አርማ ብቻ አይደለም። የኢትዮጵያ መጽሐፍትና የህትመት ስራዎች የተባለው የግል ድርጅቴም የመጽሐፍት ሱቄም አርማቸው ይህ ነው። በተጨማሪም ዩቶፒያ ወይም ኢዩቶፒያ የሚለው የመጀመሪያው መጽሐፌም የሽፋን ገጹ ላይ ይችን የቶ መስቀል ምልክት ታያታላችሁ። ቶ በዚህ በመስቀሉ ምልክት ነው የተሰራችው። አንዳንዶች የቶ መስቀል የግብፅ የጣዖት አምልኮ ፒራሚዶች ውስጥ እንጂ የኢትዮጵያ አብያተ ክርስቲያናት ላይ አይገኝም፣ የግብፆች እንጂ የእኛ ምልክት አይደለም፣ በዚያ ላይ የግብፅ ክርስቲያኖች እንኳን አልተጠቀሙትም እንደ መስቀል ቆጥረው እነሱም አልተጠቀሙትም። ስለዚህ የጣዖት አምልኮ ምልክት ነው፣ ለምንድን ነው የምትጠቀሙት ይላሉ። ተገቢ ጥያቄ ነው። ነገሮችን መመርመር መጠየቅ አስፈላጊ ነው። ምክንያቱም አሁን በእኛ ዘመን በስጋ አይናችን ከምናየው ብቻ ከተነሳን በእርግጥም የቶ መስቀል በእኛ አብያተ ክርስቲያናት ግድግዳ ላይ ተስሎ አይደለም የምናየው፣ በጥንታዊ የግብፅ ፒራሚዶች ውስጥ ነው ያለው። ስለዚህ ጥያቄው ተገቢ ነው። ነገር ግን ትርጉሙ ምንድን ነው? እውነት ከመጀመሪያው ጀምሮ ከጣዖት አምልኮ ጋር የተያያዘ ትርጉም ነው ያለው ወይስ በጎ የተቀደሰ ትርጉም ኖሮት በኋላ ነው የግብፅ ጣዖት አምላኪዎች ወስደው ያበላሹት? ይህን ጥያቄ መመለስ ያስፈልጋል እና የዚህ ጥናታዊ ዘገባ ዓላማም ያንን ለመመለስ ነው። እንግዲህ ተያይዞም እንዳልኳችሁ ስለ ኢትዮጵያ ቤተክርስቲያን፣ ስለ ኢትዮጵያ ስርዓት አምልኮት የመጀመሪያ ታሪክ አስደናቂ ታሪክን ትሰማላችሁ። በጽሞና ተከታተሉኝ ለማለት እወዳለሁ። በቅድሚያ የቶ መስቀልን እኔ በየትኛው ትርጉም እንደማውቀው ላብራራ። የቶ መስቀል በጎ ነገርን የሚወክል አምላካዊ ምልክት እንደሆነና የእኛ የኢትዮጵያውያን መንፈሳዊ ሀብትና ምልክት እንደሆነ ነው ያለኝ መረጃ። ይህን የሚያሳምኑኝ ከሶስት ምንጮች የሰማኋቸው መረጃዎች አሉ። ሶስቱንም መረጃዎች ስለ ቶ መስቀል በአሁኑ ሰዓት የሚጠይቅ ማንኛውም ሰው በአንድም በሌላም መልክ ጨረፍ ጨረፍ እያደረገም ቢሆን ሰምቷቸዋል። ነገር ግን አንዳንድ ዝርዝር ርዕሰ ጉዳዮቹ በደንብ የተስተዋሉ አልመሰለኝም። ስለዚህ ይበልጥ ግልጽ በሆነ መንገድ እንደሚከተለው አቀርብላችኋለሁ። የመጀመሪያው ምንጬ አባ ተስፋ ስላሴ ሞገስ ናቸው። እንደሚታወቀው አባ ተስፋ ስላሴ ዋልድባን ጨምሮ በተለያዩ ገዳማት መንፈሳዊውን ትምህርት የተማሩ አባት ናቸው። በገዳማት ለተመረጡ ሰዎች ብቻ የሚሰጠውን ትምህርት እና የኢትዮጵያን ታሪክም ጭምር የተማሩ ናቸው። እንግዲህ እኛ የምናውቀው የኢትዮጵያ ታሪክ ተብሎ በትምህርት ቤት ያለው አለ። እኛ ደግሞ አብዛኞቻችን የማናውቀው ለተመረጡ ሰዎች ብቻ የበቁ አባቶች መርጠው የሚሰጡት ትምህርት አለ። እውነተኛው የኢትዮጵያ ታሪክ ያ ነው። እናም አባ ተስፋ ያንን የተማሩ የታደሉ ሊቅ ናቸው። ከሀገር ውጭም በሮም እና በግሪክ የፍልስፍና፣ የስነ ጥበብ፣ የታሪክ፣ የስነ መለኮት እና የፖለቲካል ሳይንስ ትምህርት ተምረዋል። ጥንታዊውን የሳባውያን ወይም እንደሳቸው አጠራር የሰብአውያን የሰዎች ለማለት ነው ይላሉ። የሳባውያን ቋንቋ ሲባል የሰብአውያን ቋንቋ ወይንም የሰው ልጆች ቋንቋ ለማለት ነው ብለው በቪዲዮቸው ትምህርታዊ ገለጻ ያደረጉበት ቪዲዮ ላይ ማብራሪያ ሰጥተዋል። ያንን ቋንቋ ጨምሮ አረብኛን፣ ግሪክን፣ ጀርመንኛ፣ ላቲንኛን ወይም ላቲንን፣ የፖርቹጋል ቋንቋም ይችላሉ። ኢትዮጵያን አስመልክቶ በውጭ ሀገር ጸሐፍት የተጻፉ ከ10 ሺህ በላይ መጽሐፍትን በራሳቸው ጥረትና ወጪ አሰባስበዋል።
ከዚያም በተጨማሪ አባ ተስፋ ይቅርብ ወዳጆቻቸው እንደሚመሰክሩላቸው እንግዲህ በጆሮዬ እንደሰማሁት ከመድኃኔዓለም ጋር ልዩ ፍቅርና ንግግር የነበራቸው ታላቅ መንፈሳዊ ሰውም ነበሩ። እናም እንግዲህ እኚህ አባት እንደሚሉት በመጽሐፍቶቻቸውም እንዳብራሩት ተውፊደል የሚወክለው የክርስቶስን መስቀል ብቻም ሳይሆን ራሱም ክርስቶስንም ጭምር ነው ይላሉ። ተውፊደል የሰው ልጅ ምልክት ነው። የመጀመሪያው ሰው አዳምና ዳግማዊ አዳም የተባለውን ኢየሱስ ክርስቶስን ይወክላል ይላሉ። እና ስታዩትም እነቱም ፊደሉ ራሱ ሙሉ የሰው አካል ቅርጽ ነው ያለው። ጭንቅላት፣ አንገት፣ ትከሻ፣ ሁለት እጆችና አንድ ላይ ተጋጥሞ የቆሙ እግሮችን ነው የሚያሳየው። ስለዚህ የሰው ልጅ ምልክት ነው የሚለው እንግዲህ አሳማኝ ነው ከቅርጹ ስናየው። የሰው ልጅ የተባለው ደግሞ ክርስቶስ ነው። ስለዚህ ተውፊደል ክርስቶስን የክርስቶስን መስቀል ይወክላል ብንል በጣም ሩቅ አይሆንም። በተለይ ፊደላት የተቀደሰ ትርጉም የተቀደሰ ምልክት እንዳላቸው ለምናምን ማለት ነው። እንደ አባ ተስፋ ጥናት ይህ ምልክት የግብፅ ምልክት ሳይሆን ከኢትዮጵያ በኢትዮጵያውያን ነገስታት አማካኝነት ወደ ግብፅ የሄደ ምልክት ነው፣ የኢትዮጵያ ምልክት ነው። ይህንንም የቢቢሲ የጥያቄ ጥበቦች እና የአባ ተስፋ ስላሴ የምስጢር መልስ በተባለው መጽሐፋቸው ላይ ገልጸውታል። በተጨማሪም እሳቸው እንደሚሉት እንግዲህ በግብፅ ያለው ሁሉ ከኢትዮጵያ ሁለተኛ ነው ነው የሚሉት። ኢትዮጵያ ላይ ያለውን ነገር የዛን ቅጂ ነው ግብፅ ላይ የሚሰራው። ከተማም ቢሆን ቤተ መቅደስም ቢሆን ሐውልትም ቢሆን ከአንዳንድ ነገሮች በስተቀር አብዛኛው ነገር ኢትዮጵያ ውስጥ የነበረ ያንን ግብፅ ወስዶ መስራት። ኢትዮጵያ ውስጥ ያለው እንግዲህ ለምን የለም ለምን አናይም የሚል እንደውም አንድ ጥያቄ ከዚህ በፊት የተጻፈልኝ ጠቢቡ ሰሎሞን ታላቅ ሰው ከሆነ ለምንድን ነው የሃይማኖት መጽሐፍት ብቻ ትቶልን የሄደው? እሱ የሰራው ነገር ለምን አልቀረልንም? የሚል ጥያቄ በአስተያየት መስጫው ላይ በዚህ በዩቲዩብ ቪዲዮዎች ስር ተጽፎ አንብቤ ያለው በአንዱ ላይ ኢትዮጵያም ላይ እንደዛ ይባላል። ድሮ ስልጣኔ እንግዲህ ጥንት ላይ ነበረ ከተባለ የት ጠፋ ያ ሁሉ ይባላል። እንግዲህ ኋላ ማብራራላችኋለሁ። አልታመንም ለዛ የታመን ስላልሆን አንዳንዶች ይሰወራሉ። አብያተ ክርስቲያናት በተለይ እንዳናያቸው ተደርገው ይሰወራሉ። አንዳንዶቹን አባቶች ይቀብሯቸዋል፣ ምክንያቱም በሰላሳ ብር እንደምንሸጠው ያውቃሉ። ስለዚህ ይቀብሯቸዋል። አንዳንዶች በጦርነት ይወድማሉ፣ በተንኮልም ተሸርሽረው እንዲወድሙ የተደረጉ አሉ። በጣም ብዙ ቅርሶች ኢትዮጵያ አሏት። ነገር ግን ውድ መድኃኒትን ላዩ ላይ ማስታወቂያ ሲጻፍ እንግዲህ ማስጠንቀቂያ ሲጻፍ ኪፕ ኢት አውት ኦፍ ዘ ሪች ኦፍ ችልድረን ነው የሚባለው እና ህጻናት የማይደርሱበት ቦታ ላይ በጥንቃቄ ይቀመጥ ይባላል። እንደዛ ተደርጎ ነው የኢትዮጵያ አብዛኛው ነገር ያለው፣ ስለማንታመን ነው። እና ጥያቄም ስንጠይቅም ራሱ ብዙውን ጊዜ ያንን ነገር በእምነት ከመቀበልና መንፈሳዊ ሀሴት ከማድረግ ነገሮችን ለመረዳት እንትን ከማለት የሚልቅ ለማጣጣል እንጠቀመዋለን። ነገር ግን ያ ቅርስ ብናገኘው በእጃችን ብናገኘው በዚህ አጠያየቃችን እንደምናበላሸው እርግጥ ነው። ምክንያቱም የኢትዮጵያ የሆነን ነገር ለማጣጣል ስለሆነ እንዲህ አይነት ጥያቄዎችም ብዙ ጊዜ የሚነሱት አንዳንድ በቅንነት የሚያነሱትም እንዳሉ ሆነው በማጣጣል መንፈስም ስለሚነሳ አጠያየቁም ትክክል አይመጣም። ብዙውን ጊዜ አይጠቅመንም ማለት ነው። በቅን መንገድ ለበጎ ዓላማ የምንጠቀምበት አይነት ስላልሆን እንግዲህ ኢትዮጵያን የሚያውቋት ታሪኳን በሚስጥር የሚያስተምሩ የሚነጋገሩ አባቶች ከኛ ይሰውሩብናል ማለት ነው። ለዛ ነው እንግዲህ ኢትዮጵያ ውስጥ ያለው በሙሉ የት ሄደ ለሚለው ጥያቄ ምላሽ የምናጣው በዚህ ዘመን ያለን ሰዎች። እንግዲህ እንደ አባ ተስፋ ስላሴ ገለጻ ወደ ርዕሴ ስመለስ የኢትዮጵያ ቤተክርስቲያን ታሪክ ራሱ የሚጀምረው ከክርስቶስ ልደት በፊት በ5450 ዓመተ ዓለም በመሀል ኢትዮጵያ በሚገኘው አስደናቂው የአማልክት ህንፃ በካራን ቤተ መቅደስ ነው። ካራን ደግሞ ኢትዮጵያ ውስጥ ነው ወይ የሚል ጥያቄ ሊነሳ ይችላል። እንግዲህ ካራን ቤተ መቅደስ ወይም ካራን የሚባል ቦታ ኢትዮጵያ ውስጥ ነበረ ማለት ነው። ምናልባት ሌላኛው እንግዲህ በመጽሐፍ ቅዱስ ላይ የተጠቀሰው ስመ ሞክሼ ሊሆን ይችላል፣ ያንን አናውቅም። እንግዲህ ካራን የሚባል መሀል ኢትዮጵያ ላይ ይጠራ የነበረ ቦታ ወይም የካራን ቤተ መቅደስ ተብሎ ይጠራ የነበረ ህንፃ ነበረ ማለት ነው። የተወ ምልክት ያለው በዚህ ቤተ መቅደስ ውስጥ ነበረ ወይንም ነው ይላሉ እንግዲህ አባ ተስፋ። ያ ቤተ መቅደስ ግን በቀደምት አባቶች ተቀብሯል፣ ገና አልወጣም ይላሉ። የሚገኘው እንዳልኳቸው እዚሁ መሀል ኢትዮጵያ ውስጥ ነው ብለው ነው የጻፉት።
የቢቢሲ ጥያቄ ጥበቦችና የአባ ተስፋ ስላሴ የምስጢር መርስ በሚለው መጽሐፋቸው ገጽ 25 ላይ እንዲህ ይላሉ። በዚያ ቤተ መቅደስም በምስራቅ በኩል ባለው ግድግዳ ከአልማዝና ከእንቁ ከኤምራልድና ከወርቅ በተለያዩ የድንጋይ ማዕድኖችና ፈርጦች ተሰርቶ በሂሮግሊፊክ ጽሑፍ የተዋበ ቁመቱ 6 ሜትር ወደ ጎን ስፋቱ ደግሞ 4 ሜትር የሆነ ከታች የሁለት ሴት አናብስት ቅርጽ ያለበት ሲሆን ከላይ ጨረሮቹ ጫፋቸው የሰው ጣቶች የሆኑ መሃሉ ላይ የህይወት ምስልና ምልክት የሆነ ክርስቶስን የሚወክል ቶ ፊደል ያለበት ፀሐይ ነው ይላሉ። በዚሁ መጽሐፋቸው ገጽ 25 ላይ ስለ ስዕሉ ገለጻቸውን በመቀጠል እንዲህ ይላሉ። መሃል ለመሃሉ ደግሞ በአልማዝና በእንቁ በኤምራልድና በወርቅ ያሸበረቁ እናትና ልጅ የሆኑ ቀለማቸው የወይን ፍሬ የሚመስሉ በጣም የሚያማምሩ የሁለት ጠያይም ኢትዮጵያውያን ሴቶች የምስል ስዕል አለበት። ይህም የትንቢቱ መሰረት የመጀመሪያው የታቦተ ጽዮን ምሳሌ እንደነበረና እንደሆነ የማይካድ እውነታ ነው ካሉ በኋላ መካከለኛ እድሜ ያላት ሴት የቆመች ስትሆን፣ ወጣቷ ሴት ልጅ ደግሞ ስራው ግሩም የሆነ እግሩ በኤምራልድ በተሰራ ወንበር ላይ ተቀምጣለች። ትልቋ ሴት በቀኝ እጇ የልጅቱን ግራ ትከሻ ይዛ የምታነጋግራትና የምታኳኩላት የምትመስል ሲሆን በራሷ ላይ ያደረገችው ዘውድ አንድ የወይን ፍሬና የስንዴ ዘለላ ያለበት ሆኖ በኤምራልድ በአልማዝና በወርቅ ያሸበረቀ ነው ይላሉ። የተቀመጠችው ሴት ልጅ ደግሞ በራሷ ላይ ያደረገችው ዘውድ በኤምራልድ በወርቅና በልዩ ልዩ የከበረ ድንጋይ የተንቆጠቆጠ ብዙ የወይን ፍሬና የስንዴ ዘለላ ያለበት ሲሆን በእናትና ልጅ አንገትና ደረት ላይ ያለው ጌጣጌጥ የለበሱትም ልብስ መግለጽ ስለማይቻልና ጊዜም ስለሚወስድ በአጭሩ ሰማያዊ መረግድና ያክንት ነው። ይሁን እንጂ የመጀመሪያው ሰውን ማለትም አዳምን እና ክርስቶስን የሚወክለው ቶ ፊደል ያለበት ፀሐይ ጨረሮቹ ጫፋቸው 5 የሰው እጅ ጣት ያላቸው ሲሆኑ በእናቲቱና በልጅቱ ራስ ላይ አንዣበው ይታያሉ በማለት ገልጸውታል። እንግዲህ አባ ተስፋ ይህን ስዕል በጸጋ መንፈስ ቅዱስ ምናልባት አይናቸው የበራላቸው ማለትም አይነ ልቦናቸው ተከፍቶ የተሰወረውን የሚያዩ ያዩታል እንጂ ገና አልወጣም ነው የሚሉት። እንዳልኳችሁ ኢትዮጵያውያን አባቶች ብዙ ሐውልቶችን፣ ቤተ መቅደሶችን፣ ቤተ መንግስቶችና ከተሞችን ሳይቀር ቀብረው ከኛ እንደሰወሯቸው ነው አባ ተስፋ የሚናገሩት። ደግሞም ሲቀብሩ በአካፈ ቆፍረው አይመስለኝም። እኔ በግሌ በኃይለ እግዚአብሔር ምድርን እያዘዟት ይመስለኛል የሚቀብሩት። እንግዲህ ይህን ስለሚያውቁ ነው ምዕራባውያን አንዴ አትላንቲስ፣ አንዴ ዘ ሎስት ሲቲ፣ አንዴ ዋካንዳ ወዘተ እያሉ ፊልሞችን የሚሰሩት። አባ ተስፋ በመጽሐፍ ሽፋናቸው ላይ ያስቀመጡት ይህ ስዕል ያለበትን የካራን የፀሐይ አምላክ ቤተ መቅደስ የተባለው የመጀመሪያው ቤተ መቅደስ እንግዲህ የት እንደሚገኝ ማንም የሚያውቅ የለም ማለት ነው። የተመሰረተው ግን ከክርስቶስ ልደት በፊት በ5450 ዓመተ ዓለም ነው። እዚህ ጋር መጽሐፋቸው ላይ የህትመት ስህተት ያለ ይመስለኛል። በመጽሐፋቸው የውጭኛው ሽፋን ላይ ይህ ቤተ መቅደስ የተመሰረተበትን ዘመን በ5950 ዓመተ ዓለም ተብሎ ነው የተጻፈው። በውስጠኛው ክፍል ውስጥ ግን በ5450 ዓመተ ዓለም ቅድመ ልደተ ክርስቶስ እየተባለ ነው የተገለጸው። ትክክለኛው አጻጻፍ የኋለኛው ይመስለኛል። ምክንያቱም ከክርስቶስ ልደት በፊት የነበረውን ዓመተ ፍዳ 5500 ዘመን ብለን የምንቆጥር ከሆነ ቤተ መቅደሱ የተሰራበት ዘመን በተለይ የአዳም ልጆች ያመልኩበት ከነበረ ዘመኑ ከ5500 ዘመን ወደኋላ ሊሄድ አይችልም። ስለዚህ ከዚያ በኋላ 5450 ዓመተ ዓለም ላይ የቤተ መቅደስ ተሰራ ወይንም ይህ ስዕል በዛ ቤተ መቅደስ ውስጥ ተሳለ የሚለውን ዘመን ለማስፈር ወይም ለማመልከት የፈለጉ ይመስለኛል። የውስጠኛው ሽፋን ውስጥ የውስጠኛው ገጾች ውስጥ የተጻፈ ነው ስጃለው ማለት ነው። እንግዲህ 5450 ዓመተ ዓለም ማለት ይህ ቤተ መቅደስ በኢትዮጵያ የታነጸው አዳምና ሔዋን ከገነት ተባረው ከአምስት ቀን ተኩል በኋላ ከልጅ ልጅ ተወልጄ በደጅ አድጌ በመስቀል ተሰቅዬና ሞቼ አድንሃለሁ የሚለውን ቃል ኪዳን አዳም ከእግዚአብሔር ከተቀበለ በኋላ ማለት ነው። እንግዲህ ከ50 ዓመታት በኋላ የ50 ዓመት ልዩነት ነው ያለው ይህ ቃል ኪዳን እና ይህ ቤተ መቅደስ የተሰራበት ጊዜ 50 ዓመታት ነው በመሃላቸው ያለው። ምክንያቱም 5500 ዘመን መቆጠር የጀመረው ጌታ ይህን ቃል ኪዳን ለአዳም ከሰጠው ጊዜ ጀምሮ ስለሆነ ቤተ መቅደሱ ደግሞ ከ5450 ዓመተ ዓለም ላይ ተሰራ ከተባለ እንግዲህ ያን ቃል ኪዳን ከተቀበለ ከ50 ዓመታት በኋላ
من البات براسون بعد دام إج يبي تمكدس تان نسؤال مالتنو ويم غري كذا كرم بلوم كتان نسا يين ولا تسي تو تشالو بتن سئل آدم ويم لجو تشو أزجاشتو لكن ده تابو تسيون ببي تمكدس وست أسك أمت أو تال مالتنو غري ولا تسي تو تش بتن بي توست جيتا تلج لجي تو لجادنا هالو يالون كفل يمي وكلونا تشو بجز ام ولدتا ولدت كانوا يميلوا كسيت اللجه سيت اللجه تولج يادنا هاللو مالتنو بقطتا بيترقوم سلازيه ادم املاكن يمتولدون سيت اللجنا اسوان يمتولداتن اناتوان ولتون سيتوچ بايمروس قرصو بنافقوت يياياچو ني نورو مالتنو بنرسو لاي نو انغدي يتو مسقل فيدل يتو مسقل ملكت انجابو يتسالو ይህን የሁለቱን ሴቶችና የቶ ፊደልን ማንነት ሲያብራሩ አባ ተስፋ በመጽሐፋቸው ላይ ከገጽ 30 እስከ 32 እንዲህ ይጽፋሉ። በራሷ ላይ አንድ የወይን ፍሬና የስንዴ ዘለላ ያለው ዘውድ ያደረገችው ቱ ሴት ማለትም መካከለኛ እድሜ ላይ ያለች የምትመስለው ትልቋ ሴት በትንቢቱ መሰረት ቅድስት ሐና ነች። ወይኑ አንድ የሆነበት ምክንያት ደግሞ ለወደፊት በስተርጅና የምትወልዳት ሴት አንዲት ስለምትሆን ነው። ስለዚህ ሰለሞን አስቀድሞ ለእናቷ አንዲት ነች እርሷን ይወለደች የተመረጠች የተባረከችና የተቀደሰች ናት ብሎ በመሐሌ መሐሌ ምዕራፍ 6 ቁጥር 9 እስከ 10 ላይ ያመሰግናት ናት ይላሉ። እንዲሁም ተቀምጣ ብዙ የወይን ፍሬና የስንዴ ዘለላ ያለበት ዘውድ በራሷ ላይ ያደረገችው ሴት ልጅ እመብርሃን ወይም ድንግል ማርያም ስትሆን ወይኑና ስንዴው ብዙ የሆነበት ምክንያት ደግሞ እንግል ማርያም ለወደፊት የዓለም እናት መሆኗንና የማያልቅ ህብስትና ወይን መገኛ እንደሆነች የሚያመለክት እውነታ ነው ይላሉ። በፀሐዩ መሃል ላይ ክርስቶስን የሚወክለው የቶ ፊደል ያለበት ባለጨረር የሆነ ፀሐይ ደግሞ ከድንግል ማርያም ለወደፊት የሚወለደው እውነተኛው ፀሐይ የኢየሱስ ክርስቶስ አማናዊ ምሳሌ ሲሆን ስንዴውና ወይኑ ደግሞ ለአሁኑ ለአዲሱ ዘመን ሕያው እግዚአብሔር መድኃኔዓለም ኢየሱስ ክርስቶስ በዕለተ ሐሙስ የህብስት ነገ በመስቀል ላይ የሚፈተተው እውነተኛ ሥጋዬ ነው። ይህ ወይን በዕለተ ዓርብ በመስቀል ላይ የሚፈሰው እውነተኛ ደሜ ነው በማለት በመጨረሻ ጊዜ ከደቀ መዛሙርቱ ጋር ባደረገው እራት ወይም የመጨረሻው እራት በሚባለው ላይ በሚገባ አረጋግጦታል በማለት አባ ተስፋ የዮሐንስና የማቴዎስ ወንጌላትን አጣቅሰው ጽፈዋል። እንግዲህ በዚህ ቤተ መቅደስ ውስጥ ያለው ስዕል የታቦተ ጽዮን ቀዳማዊ ምሳሌ ነው ነው የሚሉት እሳቸው ከ5450 ዓመተ ዓለም ጀምሮ እስከ 3950 ዓመተ ዓለም ድረስ አምላክን በፀሐይ ወክሎ በሚያመልከው ስርዓት የታቦተ ጽዮን ቀዳሚ ምሳሌ በመሆን ይመለክበት ነበር በማለት ነው የሚገልጹት። አባ ተስፋ ለዚህ እንደምንጭ የሚጠቅሱት ሁለት መጽሐፎችንና የራሳቸውን አይን ነው። እንግዲህ ዋቢያቸው ጥንታውያን መጽሐፍትና የራሳቸው የጸጋ አይን። ሁለቱ መጽሐፍት መጽሐፈ ምስጢር ዛዶናይ ራፋኤልና ሄኖክ ዛዶናይ ራፋኤል ይባላሉ ብለዋል። እኔ በግሌ እነዚህ መጽሐፍትም እንግዲህ እንደ ቤተ መቅደሱ ሁሉ ህፃናት በማይደርሱባቸው ቦታዎች ላይ ተቀምጠው ያሉ ይመስሉኛል። ሌላው ዋቢያቸው የራሳቸው የጸጋ አይን ነው ብያቸዋለሁ። በብቃት ያገኙት ነው። ስለዚህ የተሰወረውን ይመለከታሉ ማለት ነው። ያዩትን ደግሞ በመጽሐፋቸው አሰፈሩልን ማለት ነው። ማመን አለማመን እንግዲህ የኛ ፈንታ ይሆናል ማለት ነው። እንግዲህ በዚህ ቤተ መቅደስ ውስጥ ነው ማለት ነው የመጀመሪያው ሰው አዳምንና ኢየሱስ ክርስቶስን የሚወክለው የቶ ፊደል ቅርጽ ያለው መስቀል የሚገኘው ይያሉን ነው። እስካሁን ከአባ ተስፋ መጽሐፍ ላይ ካወሳዋችሁ ታሪክ እንግዲህ እግረ መንገዳችሁን የምታስተውሉት አንድ ትልቅ ቆም ነገር እንዳለ ላሳውቃችሁ ወዳለው። እሱም የኢትዮጵያ ቤተክርስቲያን መቼ ተመሰረተ በሚለው ጥያቄ የማያዳግም መልስ አባ ተስፋ ስላሴ በዚህ መጽሐፋቸው የሰጡን መሆኑን እንድታስተውሉት ነው። የዚህን ቤተ መቅደስና የዚህን የቶ መስቀል ምልክት ያለበትን ስዕል አስመልክቶ አባ ተስፋ የተነተኑት የቢቢሲ ጋዜጠኞች መኖሪያ ቤታቸው ድረስ መጥተው ጥያቄዎች አቅርበውላቸው ነበር። በዚያ ወቅት ነው ይሄንን የመለሱት። ከጋዜጠኞቹ ጥያቄዎች መካከል አንዱ How old is the Ethiopian Orthodox Church? How far back in time do its tradition and history extend? የሚል ነበረ። ማለትም የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ዘመኗ ስንት ነው? ወደ ኋላ ተመልሶ በጊዜ ሲተነተን ምን ያህል ይርቃል? ሲያያዝ የመጣው ታሪኳስ ምን ያህል ይረዝማል? የሚለው ጥያቄ ማለት ነው። እንግዲህ ከክርስቶስ ልደት ወዲህ ያለውን 2015 ዓመታት ዓመተ ምህረት ብለን የቆጠርነውን ጨምረን ስንቆጥር የቤተክርስቲያኗ ታሪክ
ከዛሬ 7465 ዓመት በፊት የጀመረ መሆኑን ነው የነገሩን ማለት ነው አባ ተስፋ። ከልጅ ልጅህ ተወልጄ አድንሃለሁ የሚለው የምህረት ኪዳን ወይም ኪዳነ ምህረት የተከበረችበት የመጀመሪያው ቤተ መቅደስ እንግዲህ ያኔ የታነጸው ማለት ነው ከ7465 ዓመታት በፊት የእርሷና የመድኃኔዓለም አምሳል ያለበት ታቦት የተቀረጸው እንግዲህ በዚህ መልክ ነው ማለት ነው። እርሱ በቶፊደል ተወክሎ እርሷ ደግሞ ጨርቅ ባገለደመች ልጃገረድ አምሳል የተሳለችበት የመጀመሪያው ጽላት ይህ ነው። ወይም እንግዲህ የመጀመሪያው ይህ ነው ብለን እርግጠኛ መሆን እንኳ ባንችል በምድር ላይ የመጀመሪያ ተብለው ሊጠቀሱ ከሚገባቸው በአዳም ዘመን ከነበሩ ጽላቶች ቀዳሚውን ቦታ የሚይዝ ነው ማለት ነው። እንግዲህ ይህ ስዕል እንግዲህ የኢትዮጵያ ቤተክርስቲያን በአብርሃ ወአጽብሃ ጊዜ አይደለም የጀመረችው ማለት ነው። ወይም በተስዓቱ ቅዱሳን አይደለም የጀመረችው፣ ወይም በኢትዮጵያዊው ጃንደረባ ጊዜ አይደለም የጀመረችው፣ ወይም በንግስተ ሳባ እና በታቦተ ጽዮን ጊዜ እንኳን አይደለም የተመሰረተችው፣ ወይም በደብተራ ኦሪት በሙሴ ድንኳን ጊዜም አይደለም፣ ወይም በኖህ መርከብ ጊዜም አይደለም፣ ወይም በሄኖክ ጊዜ እንኳን አይደለም። ከዚያም በፊት ነው፣ በአዳም ጊዜ ከአምስት ቀን ተኩል በኋላ ከልጅ ልጅ ተወልጄ አድንሃለሁ የተባለው ቃል ኪዳን ከተሰጠ ጀምሮ ቤተ መቅደስ ወይንም ቤተ ክርስቲያን በኢትዮጵያ ተመሰረተች ማለት ነው። በነገራችን ላይ አንድ ነገር እዚህ ጋር ልጠቅስ የምወደው ነገር አለ። እሱም ንቡረድ ኤርምያስ ከበደ ወልደ ኢየሱስ የሃይማኖት ጸሎት ላይ ምን ተብሎ ቢጻፍ ይበልጥ እንዲብራራ ብለው ይሄንን ምን ተብሎ ቢጻፍ እንደሚወዱ የጻፉበት የራሳቸው የሃይማኖት ጸሎትን የሚታወቀውን በኒቅያ ጉባኤ ላይ የተደነገገውን የሃይማኖት ጸሎት በራሳቸው አባባል አንዱን መስመር እንዲህ ብለው አብራርተውታል። ኢየሱስ ክርስቶስ በአበው ልቦና በመሰረታት በነቢያት ቃል ባጸናትና በሐዋርያት ጉባኤ በደመደማት ወይንም በሰራት በአንዲት ቅድስት ቤተክርስቲያን እናምናለን ነው የሚሉት። ቤተክርስቲያን አሁን ከክርስቶስ ልደት ወዲህ ብቻ የተመሰረተች ወይንም በአራተኛው መቶ ክፍለ ዘመን የተመሰረተች ወይንም ግሪክ ላይ አንጾኪያ ቤተክርስቲያን ተብላ ለመጀመሪያ ጊዜ ያኔ የተመሰረተች ብቻ ተብሎ እንዲወሰድ ሳይሆን ጥንት በህገ ልቦና በህገ ኦሪትም የነበረውን አካቶ ኢየሱስ ክርስቶስ ጥንት በአበው ልቦና በመሰረታት በነቢያት ቃል ባጸናትና በሐዋርያት ጉባኤ በደመደማት ብለው ነው የሚጠሩት። በዚህ መልክ ቢጠራ የተሻለ የኢትዮጵያን የታሪክ ፍሰት ከጥንት ጀምሮ እስካሁን ያለውን ይገልጸዋል ብለው ያስባሉ። እንግዲህ እንዲህ የሚያስቡም አባቶች እንዳሉ ለመጥቀስ ነው ይሄን ያስገባሁት እንጂ ያው የሃይማኖት ጸሎት ላይ ለውጥ እንኳ ይደረግ ቢባል በአባቶች ስምምነት በጉባኤ እንደሆነ የታወቀ ነው። እንዲህም ያለ ሀሳብ ተሰንዝሮ ነበር ለማለት ነው። እንግዲህ ይሄን አይነት ነገሮችን ለማመልከት ነው ማለት ነው። ይህ ማለት ያው ለእኛ በሚገባን ቋንቋ በዚች ምድር ላይ ቤተ መቅደስ ሰርቶ አምልኮተ እግዚአብሔርን በመፈጸም ረገድ ለማለት ነው እንጂ የቤተክርስቲያን ታሪክ ያው ምድር ላይ ከሚሰራ ቤተ መቅደስም ይቀድማል። ራሷ ገነት ቤተክርስቲያን ናት፣ ወይንም ቤተክርስቲያን የገነት ምሳሌ ናት። እንዲሁም ሰማያዊት ኢየሩሳሌምም ከሰው ፍጥረት በፊት እንኳን የነበረችው ሰማያዊት ኢየሩሳሌም ማለት ናት፣ ላይኛዋ ቤተክርስቲያን ናት፣ ዋነኛዋ ቤተክርስቲያን ናት። እዚህ ምድር ላይ ያለችው ቤተክርስቲያን የእርሷ አምሳል ናት፣ ይህ ይታወቃል። ስለዚህ የመጀመሪያዋ የምድራችን ቤተክርስቲያን ምናልባት ራሱ አዳም ከሔዋን ጋር ያመለከባት ቤተክርስቲያን ወይም ቤተ መቅደስ ልትሆን ትችላለች። እንግዲህ ይቺ መሀል ኢትዮጵያ ላይ ያለችው የካራን የፀሐይ አምላክ ቤተ መቅደስ ብለው አባ ተስፋ ስላሴ የገለጿት ቤተ መቅደስ ማለት ነች። እንግዲህ አባ ተስፋ ለወደፊት ይወጣል የሚል አይነት ተስፋን ጠቆም አድርገውናል። ገና አልወጣም የሚል አገላለጽ ነው በመጽሐፋቸው የተጠቀሙት። እንግዲህ ይወጣል ማለት ነው፣ እንደርስበት ይሆናል፣ እሱን እግዚአብሔር ያውቃል። ከዚሁ ጋር ተያይዞ ኢትዮጵያ ለድንግል ማርያም አስራት የተሰጠችው እንግዲህ ገና ያኔ ነው ማለት ነው። ገና ሳትወለድ ገና ከዮሴፍና ሰሎሜ ጋር ተሰዳ ሕፃኑን ልጇን ኢየሱስ ክርስቶስን በጀርባዋ አዝላ ወደ ኢትዮጵያ ከመምጣቷ ከአምስት ሺህ ዓመታት በፊት ማለት ነው። እንግዲህ ከአምስት ሺህ አምስት መቶ ዓመት በፊት የኪዳነ ምሕረት ስም የእመቤታችን የቅድስት ድንግል ማርያም ስም የቅድስት ሐናም ስም በኢትዮጵያ በልባሞቹ ትውልዶች ዘንድ ተቋርጦ አያውቅም ማለት ነው። ሁልጊዜም የኢትዮጵያን ታሪክ ምስጢሯን የሚጠብቁላት አልተቋረጡም አሉ፣ ከጥንትም ጀምሮ እስካሁን ድረስ ሕያው ታሪክ ስለሆነ ማለት ነው። ስለዚህ እኛ ሊጠፋብን ይችላል፣ ያ ማለት ሁሉም ጠፍቶበታል ማለት አይደለም እና በእነሱ ዘንድ ተቋርጦ አያውቅም ለ7500 ዓመታት።
ስለዚህ እንግዲህ አሁን ምናያቸው ታሳስ 29 ወይም የካቲት 16 የምናከብረው በዓል ወይም ሌሎች ተያያዥ እመቤታችንን የጌታችንን የስላሴን በዓል ብለን ምናከብራቸው እንግዲህ በኢትዮጵያ ቢያንስ 7465 ዓመታቸው ነው ማለት ነው። በጣም የጥንት ነገርን ነው የያዝነውና ቀላል ነገር አይደለም። አሁን ካቶሊኮች ወይም የፕሮቴስታንት ተሐድሶዎች ሊነግሩን እንደሚሞክሩት የዛሬ 500 ዓመት አይደለም የተጀመረው ለቅድስት ድንግል ማርያም ፍቅርን መስጠት፣ አክብሮትን፣ ስግደትን፣ ጸሎትን ማቅረብ የተጀመረው በአጼ ዘርዓ ያዕቆብ ጊዜ አይደለም። ያው እነሱ እንደሚሉት እንግዲህ አጼ ዘርዓ ያዕቆብ የተባለው የኢትዮጵያ ንጉስ በ15ኛው መቶ ክፍለ ዘመን የኖረ ነው። እሱ ነው ለቅድስት ድንግል ማርያም ከመጠን ያለፈ ፍቅር ስለነበረው በግድ እያዘዘ እያስፈራራ የእርሷ ስም በየቤተ ክርስቲያኑ በየመጽሐፉ እንዲጠራ ያስደረገው እንጂ ከዚያ በፊት በነበረው ትክክለኛው ክርስትና የእርሷን ስም በጸሎት መጥራት አይታወቅም ነበረ ለማለት ይሞክራሉ እንግዲህ ፕሮቴስታንቶች እና ካቶሊኮች። ያ እውነት አይደለም። አዳም ነው ለመጀመሪያ ጊዜ እንግዲህ ኢትዮጵያ ላይ ስሟን የጠራው። ስለዚህ ስሟ ወይንም በእርሷ በኩል የሚደረገው የምህረት ቃል ኪዳን በኢትዮጵያ ላይ ለ7515 ዓመታት ይታወቅ ነበረ የሚለውን መረዳት ግድ ይላቸዋል ማለት ነው። ለማንም ሳይሆን ለራሳቸው ነፍስ ድህነት ሲሉ ማለት ነው። ከዚሁ ቤተ መቅደስ ጋር በተያያዘ አንድ ተጨማሪ ሊነሳ የሚችል ጥያቄ አለ። እሱንም ላንሳ። እርሱም እንግዲህ ታዲያ ይህ ቤተ መቅደስ እስካሁን ካለ ተሰውሯል ወይንም ተቀብሯል ከተባለ ለምንድን ነው እንዲወጣ አባቶች የማይፈልጉት? ወይም ወጥቶ ለአከራካሪ ታሪኮች እና ሃይማኖታዊ ጉዳዮች እንደ ማስረጃ ለምን አይቀርብም የሚል ጥያቄ ሊኖር ይችላል። በበኩሌ ልባም ትውልድ ሲመጣ ያኔ ይወጣል የሚል እምነት አለኝ። ያለ ጊዜው ካሁን በፊት ወጥቶ ቢሆን ግን ግብፅ የነበረው ተመሳሳይ ቤተ መቅደስ እሱ የደረሰበት ነው እዚኛውም ላይ ይደርስ የነበረው። አባ ተስፋ በመጽሐፋቸው ላይ እንደገለጹት እንግዲህ እዚህ ኢትዮጵያ የተሰራውን ቤተ መቅደስ የሚመስል ተመሳሳይ ቤተ መቅደስ በግብፅም ነበረ። የተሰራው ግን የኢትዮጵያው ከተሰራ ከ1500 ዓመታት በኋላ ነው። ማለትም በ3950 ቅድመ ልደተ ክርስቶስ ማለት ነው። ቀዳማዊ አዳምንና ዳግማዊ አዳም ክርስቶስን የሚወክለው የቶ ፊደል ወደ ግብፅ የሄደው እንግዲህ መግቢያው ላይ እንደገለጽኩት ከኢትዮጵያ ነው። እናም ይህ ሁለተኛ ቤተ መቅደስ ሲሰራ የተሰራው በላላይ ምስር ማለትም በአሁኗ ግብፅ ደቡባዊ ክፍል ጥንት የኢትዮጵያ ግዛት በነበረው ክፍል ውስጥ አምልኮተ ፀሐይ ይካሄድበት በነበረው ፒራሚድ ውስጥ ነው ይህ ስዕል ተስሎ የነበረው። ኢትዮጵያ ላይ የነበረውን የሚመስል ተስሎ ማለት ነው እዚያም ላይ። እናም ክርስቶስን በፀሐይ ወክሎ የማምለክ ስርዓት የመጀመሪያው የአምልኮት ስርዓት ነበረ። የፀሐይ ከተማ የሚለው እኔም እንግዲህ ለመጽሐፌ ርዕስ ያደረግኩት አገላለጽ በግብፅም በኢትዮጵያ የሚታወቅ የነበረው አጠራር የመጣው ከዚህ ጋር ተያይዞ ነው። ክርስቶስን በፀሐይ ከመወከል ከመመሰል ማለት ነው። እንግዲህ የግብፁ ቤተ መቅደስ ግን እንደ ኢትዮጵያው አልተቀበረም ወይም አልተሰወረም። ስለዚህ እንግሊዞች ያው ቆሞ አገኙትና ፈልፍለው ሰባብረው ይህ ስዕል ያለበትን ክፍል ነቅለው በለንደን ሙዚየም ነው የሚገኘው። የኢትዮጵያዎቹ አባቶች ምናልባት እንግዲህ በእነሱ በታያቸው ዘመን ቅርስ የማይጠብቅ ትውልድ እንደሚመጣ አስቀድመው ስላወቁ በኢትዮጵያ ያለውን አስቀድመው ቀብረውታል ማለት ነው። በመቅበራቸውም ይህን የመሰለ ስዕል የሆሊውድ መቀለጃ ከመሆን ተርፏል ብዬ ነው የማምነው። ይህቺ ነፈርቲቲ ናት፣ ይቺ ቱታንኳሜ ናት እያሉ ቅድስት ሐናና መብርሃን የሚያሳየውን የተቀደሰውን ስዕል ያው ዘመሚ ለተባለው ፊልምና ለመሰል ተከታታይ ፊልሞቹ መነሻ ሀሳብ አድርገው ብዙ አይነት ፊልም ሰርተውበት የታሪክ ማደናገሪያ አድርገውታል፣ በተለይ እንግሊዞች። ስለዚህ በዚህ ዙሪያ ስለ ጥንታዊት ግብፅ በምዕራባውያን የተጻፈውን ወይም በፊልም መልክ የተሰራውን ካየን የምናገኘው የሐሰት ታሪክ ነው ማለት ነው። የቶ መስቀልንም እንግዲህ ያው ለጣዖቱ ሰጥተው ብቻ ነው ሊገልጹልን የሚችሉት ማለት ነው። የኢትዮጵያው ግን በመቀበሩ እንዲህ የፊልም መስሪያ ከመሆን ተረፈ እንጂ ምንም የቀረበት ነገር የለም ማለት ነው። ነገር ግን ለወደፊት ለዓለም ሕዝብ የንስሐ ዕድል ለመስጠት እንዲህ ያሉ ቅርሶች ከተቀበሩበት ይወጣሉ ብዬ በበኩሌ ያምናለው። የኢትዮጵያ ትንሣኤ ብለን በቶ ፊደል ወክለን የምንጠብቀው አንዱ ትልቅ እውነታ እንግዲህ ይህ ነው ማለት ነው። በዚህ የተነሳ እኔም ይህን የቶ ፊደል የዩቲዩብ ቻነሌም የመጽሐፍቶቼም የሱቄም የማተሚያ ቤቴም አርማ አድርጌዋለሁ ማለት ነው። ያው ይህ የዩቲዩብ ሚዲያም ሆነ መጽሐፍቶቼ ስለ ሬኔሳንስ፣ ኢትዮጵያኒዝም፣ ኢንላይትመንት የሚናገሩ እንደሆኑ አድማጮቼ ታውቃላችሁ ብዬ አስባለሁ። ህዳሴ፣ ዩቶፒያ፣ አብርሆት የምንላቸው ሀሳቦች ማለት ነው። እነዚህ ሀሳቦች ደግሞ የተመረኮዙት ለዘመናት የተሸሸጉ ምስጢራትን
إخزابيرن أوناتوش بمجلد لاينا سيجلدو بمي فترتم يلبوناتن ساي ياساسا بنكات لاي زالاي يتمركزو سلهونو إيهل لما ملكات دمو كزيه ملكاتي تشالة عارما لاغيني مچلاي مسلين ودى تنتاويانو قبصوش ملسن بالنا لونو تنتاويانو قبصوش هيني توما فيدالن أوناتانيون أملاك وكلو أملاك وباتي أوك ألو ميلت إياك إلي النساب نيجلال ملسو أعونو يهي توماس قال مجمريا قبص لاي سيد تواوك يولد علي تبالون أملاك أملاك سويون علي ميلون تنبيتي زو كريستوسن وكلو بات إننا برنو قدي يمي تاوكو إهن مياساين ماسرجا كابات اسفاس الله سيطناتو جم ليلة تجعماري ماسرجا ألا የቶማስ ቃል ንድፍን የተከተሉ ቅርጻ ቅርጾች በስተው የሚገኙባቸው ታሪካዊ ቦታዎች የሚገኙት አሁንም ቢሆን አማርና በተባለው በላይላይ ምስር ማለትም በላይኛው ግብጽ በሚገኘው ቦታ ነው። እዚያ ቦታ ላይ ያለው የቶማስ ቃል ቅርጽ ለየት ይላል በሌሎቹ የግብጽ ቦታዎች ላይ ካለው ማለት ነው። አናቱ ላይ ክብ ሆኖ የፀሐይ ምልክት ያለበት አድርገው ነው አማርና ላይ ያሉት ግብጻውያን ይስሉ የነበረው። ይቺ አማርና የተባለች ቦታ ደግሞ አከንሃተን ለተባለው የግብጽ ፈርዖን መናገሻ የነበረች ቦታ ነበረች። ከሌሎች የግብጽ ከተሞች ወይንም ክፍሎችም ለየት የሚያደርጋት አከንሃተን ህዝቡ ልዩ ልዩ ጣዖታትን ብዙ አማልክትን ማምለክ አቁመው አንድ አምላክን ብቻ እንዲያመልኩ አውጆ የፀሐይ ምልክት ያለበትን ባለ ክብ አናት የቶማስ ቃል ለህዝቡ ያስተዋወቀባት ቦታ ስለሆነች ነው አማርና ለየት ያለች ምትሆነው በግብጽ ታሪክ ውስጥ። እንግዲህ የቶማስ ቃል አባ ተስፋም እንዳሉት ጥንት ኢትዮጵያውያን በላላይ ግብጽ ካስተዋወቁት በኋላ ማለትም በ3950 ዓመተ ዓለም ተሰራው ቤተ መቅደስ ውስጥ በዚያ መልክ ካስተዋወቁት በኋላ ራሳቸው የታሪክ ባለሙያዎችም እንደሚያምኑት በድጋሜ በ1500 ዓመተ ዓለም ገደማ ማለትም እንግዲህ ከነ ዳዊት ዘመን ትንሽ ቀደም ብሎ ከነ ሙሴም ዘመን አካባቢ ላይ በፈርዖን አከናተን ዘመን እንደገና ለህዝቡ እንድትተዋወቅና በየግርግዳው እንድትሳል ተደረጋለች። ያን የተደረገችበት ምክንያት እንግዲህ የጣዖት አምልኮን በመቃወም አከናተን ሐሳቡ የጣዖት አምልኮን ብዙ አማልክትን በመቃወም ነበር እንጂ በመደገፍ አልነበረም ማለት ነው። ስለዚህ የቶማስ ቃል ምልክት የጣዖት አምልኮን በመጻረር ነው መጀመሪያ ወደ ግብጽ የገባቸው እንጂ በመደገፍ አይደለም። የግብጽ የጣዖት ካህናት እንደውም በአከናተን መንግስት ላይ አመጽ አስነስተውበት ነበር በዚህ ምክንያት። በኋላ ላይ የርሱን መንግስትም ከርሱ በኋላም በርሱ አስተሳሰብ ላይ የተመሰረተ ማንኛውም አይነት የመንግስት ስርዓት በግብጽ ላይ ዳግመኛ እንዳያንሰራራ አድርገው የመንግስት ግልበጣ እንግዲህ አካሂደዋል ማለት ነውና የቶማስ ቃልንም ሌላ ትርጉም ሰጥተው ለጣዖቶቻቸው ያዋሉት እነሱ ናቸው እንጂ ከመጀመሪያው በዚያ መልክ አልነበረም የተሰጠቻቸው ማለት ነው። ያው እንግዲህ በኋላ ላይ አማናዊው ጻሃይ ወነተኛው ራሱ የቶማስ ቃል ባለቤት የተወከለው ክርስቶስ ራሱ በቅድስት ድንግል ማርያም ጀርባ ታዝሎ መጥቶ አውቶቻቸውን ሰባብሮላቸው መልሶ የና ከነሐተንን ሐሳብ አጽድቆላቸዋል ማለት ነው። ያማርናና የፈርዖና ከነሐተንን ታሪክ የምታገኙባቸው መነሻዋቢዎች ዲስክሪፕሽን ቦክስ ውስጥ አስቀምጬላችኋለሁ። በአባ ተስፋ መጽሐፍ ውስጥ ይሄን ዝርዝር አታገኙትም በሌሎች ከሌሎች ምንጮች ላይ ያገኙትን ያካተትኩላችሁ። እንግዲህ ከአባ ተስፋ መጽሐፍ ስለ ቶማስ ቃል ያገኙት መረጃ ይሄንን ይመስላል። ወደ ሁለተኛው መረጃ ለለፍ ስለ ቶፊደል ወይንም ስለ ቶማስ ቃል ያለኝ ሁለተኛው መረጃ ደግሞ እንደማንኛቸውም የዘመናችን የኦርቶዶክስ ተዋህዶ ምእመን የገዳም አባቶችና እናቶችን መልእክት እኔም ይደርሰኛል አዳምጣለሁ። ስለ ኢትዮጵያ ተንሳይና ይመጣል ተብሎ ስለሚታመነው ንጉስ ቴዎድሮስ የምሰማቸው ብዙ ነገሮች አሉ። ከዚህ ጋር በተያያዘ የቶፊደልን አስመልክቶ ብዙ ነገሮች ሲነገሩ ሰማለሁ። ለምሳሌ ቶፊደል ንጉስ ቴዎድሮስን ይወክላል የሚሉ አሉ። ንጉሱ ሲመጣ የቶማስ ቃል ቅርጽ ያለው ዘንግ ይዛል ሲባልም ሰምቻለሁ። ቶፊደል የሰው ልጅ ከመፈጠሩ በፊት ቅዱሳን መላእክት ከሳጥናኤል ሰራዊት ጋር ጦርነት ሲያደርጉ ፈጣሪ ክንፋቸው ላይ ከቀስተ ደመናና ከኮከብ ቅርጽ ጋር ኤል ከሚለው ስሙም ጋር ይህኔቶ መስቀል ቅርጽ አትሞላቸው በዚያ ኃይልነት ያሸነፉበት መስቀሉን የሚወክል ምልክት ነው የሚሉም ሰምቻለሁ። ቶ ለተ ሰባተኛ ፊደልናት ሰባት ቁጥር ደግሞ ፍጹም ቁጥር ነው። ስለዚህ
ቶፍ መስቀል በሰባት የተገለጹ የተቀደሱ ነገሮችን በሙሉ ተወክላለች የሚልም ሰምቻለሁ። ለምሳሌ ሰባተኛው ሰማይ ላይ ያለችውን የጌታ ዙፋን፣ ሰባተኛይቱን ቀን ሰንበትን ማለት ነው፣ ሰባቱ ባህርያት፣ ሰባቱ ምስጢራተ ቤተክርስቲያን ወዘተ እያልን በሰባት ቁጥር የተወከሉ በጎ የተቀደሱ ዘላለማዊ ነገሮችን ትወክላለች የሚል ሰምቻለሁ። በሌላ በኩል ደግሞ ቶ ፊደል በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በተለያየ ቅርጽ የተሰሩ መስቀሎች ስላሉ ምናልባት እሱም መስቀልን የሚወክል ሊሆን ይችላል የሚል ነገርም አድምጫለሁ። ቶ መስቀል ከንጉስ ቴዎድሮስ ጋር አይገናኝም፣ ከኢትዮጵያ ትንሳኤ ጋር አይገናኝም፣ እንደዚያ የሚባል ነገርም የለም የሚሉም ደግሞ አሉ በሌላ በኩል። እነዚህ እንግዲህ በተለያዩ ማህበራዊ ድረገጾች እና በዩቱብ ቻነሎች የሰማኋቸው ናቸው። እኔ ያገኘሁትን መረጃ ደግሞ ላካፍላችሁ። እንግዲህ እኔ እንደደረሰኝ መረጃ ከሆነ ቶ መስቀል ከኢትዮጵያ ትንሳኤና ከንጉስ ቴዎድሮስ ጋር በቀጥታ ይገናኛል። ንጉስ ቴዎድሮስ ይህን ምልክት አርማው አድርጎ ይጠቀምበታል። ራሱ ጌታችን ኢየሱስ ክርስቶስ ለንጉስ ቴዎድሮስ የሚሰጠው ሰባት አክሊሎች ይኖራሉ። በሚደፋው ዘውድም መሀል ላይ ይህ የቶ ቅርጽ ፊደል ይኖራል። ምክንያቱም መንግስቱን ከክርስቶስ ያገኘው ስለመሆኑና አክሊሉንም ያገኘው ከሱ ለመሆኑ ማሳያ ይሆናልና የሚል ነገር ነው የሰማሁት። እንግዲህ በጉባኤ ቤትም እንዲህ ያሉ ነገሮች እንደሚነገሩ የደረሱኝ መረጃዎች አሉ፣ ጠያይቃለሁ። እኔም ትንቢት ደግሞ ተፈጽሞ ስናየው ነው እንጂ ሌላ ማስረጃ እዚህ ቁጥር ላይ እዚህ ምዕራፍ ላይ ብለን ልንጠቅስለት የምንችለው ባለመሆኑ እንግዲህ ሁለተኛው ምንጭ ያልኩትን በዚሁ ደረጃ ብቻ ነው ላብራራ የምችለው። እዚሁ ላይ ላብቃውና ወደ ሶስተኛው ማስረጃ ደግሞ ልግባ። ሶስተኛው ማስረጃ ደግሞ የግብፅ ኦርቶዶክስ ተዋህዶ ክርስቲያኖች የቀደመ ትውፊት ነው። የድሮዎቹ የግብፅ ክርስቲያኖች ይህን ምልክት በደንብ ያውቁታል። አንዳንዶች እንደሚመስላቸው አይደለም። የግብፅ ኦርቶዶክሶች እንኳን አይጠቀሙበትም። እነሱ እንኳን አንገታቸው ላይ አያስሩትም። ለምንድን ነው እኛ የምናስረው? ለምንድን ነው እኛ የምንጠቀመው ይላሉ። እርግጥ አንገታችን ላይ ያለውን ማተብ እያወለቅን እንሰር የሚል ሀሳብ የለኝም። ማተብ ማተብ ነው። አንዴ ያሰርነውን ያንን አክብረን መጠበቅ ነው የሚገባን። ነገር ግን ግብጾቹ አልተጠቀሙትም። ስለዚህ የጣዖት አምልኮን ቢወክል ነው እንጂ የሚል አስተሳሰብ ስላለ ያንን ለማስተካከል ነው። የድሮዎቹ የግብፅ ክርስቲያኖች በደንብ ተጠቅመውታል። የቶ መስቀልን ያውቁታልም። የክርስቶስ መስቀል ብለው ነበር የሚያውቁትም የሚያምኑበትም። በአራተኛውና በአምስተኛው መቶ ክፍለ ዘመን በግብፅ የክርስትና ሕይወት ሲስፋፋና የምንኩስና ሕይወት ሲመሰረት የቶ መስቀል ቅርጽ ክርስቶስንና እፀ መስቀሉን የሚወክል ምልክት እንደሆነ የግብፅ ክርስቲያኖች በሚገባ ይረዱ እንደነበረ የሚያሳዩ የተለያዩ ማስረጃዎች አሉ። ከነዚህ ማስረጃዎች መካከል አንዱ ታላቁ አባ መቃርስ ወይም መቃሪዎስ ስለ ቶ መስቀል የተናገሩት ምስክርነት ነው። አባ መቃርስ በአራተኛው መቶ ክፍለ ዘመን የነበሩ በተለይ በግብፅና በኢትዮጵያ ላሉ መነኮሳት ሁሉ አባት የሆኑ የአባ እንጦንስ ተማሪና የምንኩስና ጀማሪ መሆናቸው ይታወቃል። መነኮሳት ሲባረኩ የእንጦንስና የመቃርስ በረከት በላይህ ላይ ይደር፣ በላይሽ ላይ ይደር እየተባሉ እንደሚባረኩ እናውቃለን። ኢትዮጵያም ውስጥ እንግዲህ አባ መቃርስ ትልቅ አባት፣ ትልቅ ክርስቲያን ናቸው ማለት ነው። እና እኚህ አባት ከአንድ የጣዖት ካህን ጋር ግብፃዊ የጣዖት ካህን ጋር ሲነጋገሩ በዘመናቸው እንግዲህ የዛሬ 1500 ዓመት ማለት ነው፣ እሳቸው በኖሩበት ዘመን ከአንድ የጣዖት ካህን ጋር ሲነጋገሩ በአንገቱ ላይ ይህን የቶ ፊደል ቅርጽ ያለው መስቀል አድርጎ ሲያዩት ምንድን ነበር ያሉት? አውልቅ፣ ይህ የጣዖት ምልክት ነው አልነበረም ያሉት። ይህ አንገት ላይ ያደረግከው ምን እንደሆነ ታውቃለህ? የኢየሱስ ክርስቶስ መስቀል እኮ ነው፣ ወደ ዘላለም ሕይወት መግቢያ የሆነ ቁልፍ ነው ነበር ያሉት። የግብፅ ኦርቶዶክስ ተዋህዶ ቤተክርስቲያን የተለያዩ ፊልሞችን በቅዱሳን ታሪክ ዙሪያ ትሰራለች። የአባ መቃርስም ታሪክ በፊልም መልክ ተሰርቷል። ይህን ታሪክም በፊልም ውስጥ አካተውታል። እንደሚከተለው ቀንጭቤ አቅርቤላችኋለሁ፣ ተመልከቱት። እኛ ኦሱሪስ የተባለ አባት አለን። ኢሲስ ደግሞ እናት፣ እርሷን በመንፈስ ጸነሰች። ሕይወትም ከኦሱሪስ ወደ ኢሲስ ተዘዋወረ። ከዛም እርሷ ሆረስን አስገኘችልን። እነዚህ ሁሉ ምናባዊ አፈ ታሪኮች መሆናቸውን ግን ልትገነዘብ ያስፈልጋል። ኢሲስ፣ ኦሱሪስ እና ሆረስ ሶስት አምላኮች ናቸው። ነገር ግን እኛ አብ ወልድና መንፈስ ቅዱስ አንድ ናቸው። ምንድን ነው ትርጉሙ? ትርጉሙ አብ አባት፣ ልጁ ደግሞ የባህሪ ልጅ፣ መንፈስ ቅዱስ ደግሞ የባህሪ ሕይወት ነው። አብ ወልድና መንፈስ ቅዱስ አንድም ሶስትም ናቸው። የእውነት አንተን ወድጃለሁ።
እናም አሁን ትንሽ መረዳት ጀምሬያለሁ። ስጦታ ልሰጥም ፈልጋለሁ። ይሄውልህ ይሄ የህይወት ቁልፍ ነው። ይሄ ምን እንደሆነ ታውቃለህ? የመስቀላችን ምልክት ነው። አምላካችን ተሰቅሎ የከበረበት ነው። ኢየሱስ ክርስቶስ መስቀል የዘላለማዊው ህይወት ቁልፍ ነው። ዛሬ ካንተ አይደለም ካንተ ጋር ሄዳለሁ። ና በደንብ አብራራልኝ። እንግዲህ የቶ መስቀል ከመነሻው ላይ የሰይጣን ወይንም የጣዖት ምልክት አልነበረም ማለት ነው። ቢሆን ኖሮ አባ መቃርስ የቶን መስቀል የጌታ መስቀል ነው የህይወት ቁልፍ ነው አይሉም ነበር። የጣዖት አምልኮ ምልክት ስለሆነ አውልቀው ይሉት ነበር። ይሄንን አድርግ ይሄን በጄ ያስኩትን ይሄንን ተጠቀም ይሉት ነበር። ግን አላሉትም። የጌታ መስቀል ነው የህይወት ቁልፍ ነው ነው ያሉት። ያደረከውን ታውቀዋለህ ነው ያሉት። እና ልክ እንደሳቸው በዘመናቸው የነበሩ ሌሎች ግብጻውያን ክርስቲያኖችም የቶ መስቀልን የጌታ መስቀል ነው ብለው ይቀበሉት ነበር። በግርግዳ ላይ በመቃብራቸው ላይ በልብሳቸው ላይ ሁሉ ይቀርጹት ነበር ወይንም ልብሳቸውን ያቀልሙበት ነበር። የሚያውቁትም ደግሞ አንክ ብለው አይደለም የሚጠሩት፣ ክሩክስ አንሳታ በሚለው በላቲን ስሙ ነበር የሚጠሩት። አንክ ከሚለው ትርጉም ከጣዖት አምልኮ አስተሳሰብ ወጣ ለማለት ሊሆን ይችላል። ባለማንጠልጠያው መስቀል ማለት ነው። እንደቀደሙት የጣዖት አምላኪዎች አንክ እያሉ እየጠሩት ለመቀጠል የፈለጉ አይመስልም። ክሩክስ አንሳታ፣ ክሩክስ ማለት መስቀል ማለት ነው። እንግዲህ መስቀል ብለው ነው የጠሩት ቃል በቃል። እና ልክ እኛ ሀገር ልብስ ላይ መስቀል እንደምንጠልፈው እነርሱም ይህንን ክሩክስ አንሳታ ባለማንጠልጠያው መስቀልን ልብሳቸው ላይ ይጠልፉት ነበር ወይንም ያቀልሙ ነበረ። ለምሳሌ ይህ የልብስ ቁራጭ በአራተኛና በአምስተኛው መቶ ክፍለ ዘመን አካባቢ የነበሩ ኮፕቶች ወይም የግብጽ ክርስቲያኖች ይለብሱት የነበረ ልብስ እንደነበረ ይገመታል። ጥንታዊ ልብስ ቅሪት ነው። እንግዲህ በቁፋሮ የተገኘ ይመስለኛል። በላዩ ላይ የቶ መስቀል ከመደበኛው ተ ከሚመስለው መስቀል ጋር አብሮ ተስሏል። የፀሐይ ምልክትም የሐረግ ምልክትም የግሪክ መስቀል የሚባለው መስቀልም አብሮ ተስሏል። አብሮት አለ በዚሁ ልብስ ላይ። እንግዲህ በተለያየ ቅርጽ የተሰሉ መስቀሎችን ልብሳቸው ላይ ያደርጉ ነበረ ማለት ነው ጥንታዊ የግብጽ ክርስቲያኖች። ከዚህ የልብስ ቁራጭ የምንረዳው ይህንን ነው። በተጨማሪም የጥንት ግብጾች በመቃብር ድንጋዮቻቸው ላይ ይህን መስቀል ይቀርጹ ነበር። መስቀሉን የሚቀርጹትም በቤተ ክርስቲያን ቅርጽ ውስጥ አድርገው ነው። ማለትም በመቃብር ድንጋዩ ላይ የቤተ ክርስቲያን ንድፍ ይቀርጻሉ። በዚያ ውስጥ ደግሞ የቶ መስቀልን ይቀርጻሉ። አብረው ደግሞ አልፋና ኦሜጋ የተባሉትን ክርስቶስን የሚወክሉ የግሪክ ፊደላትን፣ የክርስቶስን ስም እና የሟቹን ስም መቃብሩ ላይ ይህ ድንጋይ የሚቀመጥለት የሟቹን ስም ነፍስ በሰላም ትረፍ ከሚል ምኞት ጋር በኮፕት ቋንቋቸው ቀርጸው መቃብሩ ላይ እያቆሙ ነበር። እንግዲህ የጥንት የግብጽ ኦርቶዶክስ ተዋህዶ ክርስቲያኖች ይህ በስዕሉ ላይ የምታዩት ጥንታዊ የመቃብር ድንጋይ ወይም ቶምስቶን አሁን በኮፕቲክ ሚውዚየም ውስጥ ይገኛል ማለት ነው። አንድ የመጨረሻ ማስረጃ ላክልና ላብቃ። የጥንቶቹ ግብፃውያን ክርስቲያኖች ይህን የቶን መስቀል በጸሎት መጽሐፍቶቻቸው ላይም ይስሉት ነበር። ይህን የሚያረጋግጥልን ደግሞ አሜሪካ ኒውዮርክ ውስጥ የሚገኝ አንድ ጥንታዊ የጸሎት መጽሐፍ ነው። ይህ የጸሎት መጽሐፍ የሐዋርያት ስራን በግሪክና በኮፕት ቋንቋ የያዘ መጽሐፍ ነው። በአራተኛ ወይም በአምስተኛው መቶ ክፍለ ዘመን የተጻፈ እንደሆነ ተገምቷል። በላዩ ላይ ይህ የቶ መስቀል ከሁለት ወፎች ጋር አብሮ ተስሎበት ይታያል። እንግዲህ ይህንን ጥንት ክርስቲያኖች ይጠቀሙት የነበረው መስቀል ነው። በኋላ ለምን ተዉት ሲባል ምናልባት በአረብ ሙስሊሞች ጫና የተዉት ይመስለኛል። ይህ ደግሞ የኔ ግምት ነው። ምክንያቱም የቶ መስቀል ትንሣኤንም ስለሚያመለክት እነርሱም ልክኛ በይምርሃነ ክርስቶስ ዘመን በአጼ ገብረ መስቀል ጊዜ በአጼ ላሊበላ ጊዜ ለአርባ ዓመታት በተባረኩ ቅዱሳን ነገስታት ተገዝተ እንደነበረው የጥንት ግብፃውያንም ለአርባ ዓመታት በመጀመሪያው ላይ አካባቢ አቡነ ሙሴን በመሳሰሉ ታላላቅ ቅዱሳን ባለ 12 ክንፉ ጻድቅ ፍጹም የሆነ ክርስቲያናዊ መንግስትን ወይንም አገዛዝን አይተዋል በዘመናቸው። እና ልክ እንደሱ የሚገዛ ለወደፊት እንደሱ አይነት ጳጳስ እንደሱ አይነት ንጉስ በኢትዮጵያም በግብፅም ይነሳሉ የሚለውን ትንቢት ስለሚያውቁት ምናልባት ከዚያ ጋር አያይዘው ይህን የቶ መስቀልን ይጠቀሙት የነበረ ሊሆን ይችላል። ከዚያ በኋላ ግን ይህ ደግሞ በኋላ ለተመሰረተው እስላማዊ መንግስት በሀገራቸው ላይ ይሄ ሌላ አይነት ትርጉምን ስለሚሰጥ በዚያ ተጽዕኖ ምክንያት ትተውት ሊሆን ይችላል እንጂ የጥንቶቹ ግብፃውያን ግን ክሩክስ አንሳታ ወይንም የቶ መስቀልን የጌታ መስቀል ብለው
يتقاموبت نبره ሌሎች ቅርጾችም አሉ ለምሳሌ የቅዱስን ጦንስ መስቀል ተብሎ በቲ ቅርጽ በካፒታል ቲ ቅርጽ ታው የሚባለውን መስቀል ይጠቀሙም እንደነበረ የሚጠቁሙ መረጃዎች አሉ። እንግዲህ የቀደሙት የግብጽ ክርስቲያኖች የቶ መስቀልን በመልከት ይጠቀሙበትና ያምኑበት እንደነበረ እነዚህን ማስረጃዎች ካየን ግብጻውያኑ ጣዖት አምላኪዎችም አንክ የሚል ስያሜ ሰጥተው የህይወት ቁልፍ መልከት አድርገው ሊጠቀሙ ይበቁት ከመነሻው ላይ በጎ ትርጉም ቢኖረው ነው ማለት ነው ብለን መደምደም እንችላለን። ነገር ግን ያን መልከት በኋላ ላይ ነሄርሚስ ወይንም የቁራው መልከተኛ የተባሉት አጋንንት የራሳቸው አደረጉትና እንግዲህ እነዚህ የወደቁ መላእክት ናቸው የራሳቸው መልከት አደረጉትና ራሳቸውን ሲያስመልኩበት ኖሩ ማለት ነው። የቶ መስቀልን ብቻ ሳይሆን ብዙ የእግዚአብሔር የሆኑ መልከቶችን ሰይጣን አምላኪዎች ወይንም የሰይጣንን ግብር የሚከተሉ ሰዎች ተጠቅመዋቸዋል። ለምሳሌ የመቤታችን የቃል ኪዳን ምሳሌ የሆነውን ቀስተ ደመና ዛሬ ተመሳሳይ ጾታ ጋብቻ የሚፈጽሙ ሰዎች መልከታቸው አድርገውት እናያለን። የኪሩቤል ምሳሌ የሆነውን ቅዱስ ላሊበላ ባነጸው ህንጻ ቤተክርስቲያን ላይ የሚገኘውን ጥንታዊ መስቀል በኋላ እንግዲህ በ20ኛው መቶ ክፍለ ዘመን ላይ ናዚዎች ስዋስቲካ ብለው መልከታቸው አድርገውት ነበር። በፍጹም ለማይገባ አላማ ተጠቅመውታል። እንዲሁም ደግሞ ጌታ ራሱ ያጥቢያ ኮከብ ተብሎ የሚጠራበትን ሲያሜና የኮከቡን ምልክት ሉሲፈር የራሱ አድርጎታል ወይንም አስመስሎ እየተጠቀመበት ይገኛል። የጌታን መስቀልም የምዕራቡ ዓለም ሰይጣን አምላኪዎችና ዘፋኞች ተጠቅመውበታል። ቶ መስቀልም የእግዚአብሔር ምልክት ነውና ተመሳሳይ ጣፈንታ ገጥሞታል ማለት ነው። እንግዲህ ዲያብሎስ ያው እግዚአብሔር የሆነውን ነገር የማይገባ ትርጉም በመስጠት ወይንም በማይሆን ቦታ ላይ በማስቀመጥ በሰዎች አይምሮ ውስጥ የተቀደሰውን ነገር አራክሶ ማሳየት የኖረ ስልቱ ነው ማለት ነው። በቶ መስቀል ላይ ደረሰውም ይሆነው ሌላ አይደለም። ከዚህ ጋር በተያያዘ ተደጋግሞ የሚነሳ አንድ ጥያቄ ላንሳና ላብቃ። የቶ መስቀልን በአሁን ዘመን በኢሉሚናቲው ዓለም ውስጥ ያሉ ዘፋኞች እንግዲህ ነሪሃናን የመሳሰሉ ማለት ነው ይጠቀሙበታል። ስለዚህ ይህ መስቀል አጋንንታዊ ነው ማለት አይደለም ወይ ሲሉ የሚጠይቁም አሉ። ያው ቅድም እንዳልኩት እግዚአብሔር የሆኑ ምልክቶች ሰይጣን አምላኪዎች ሊጠቀሙባቸው ይችላሉ። ግን የሚጠቀሙት እነርሱ በሚሰጡት ሰይጣናዊ ትርጉም ነው እንጂ በእውነተኛው በተቀደሰው ትርጉም አይደለም። ኢሉሚናቲዎች የቶን መስቀል ከተጠቀሙ እያደረጉ ያሉት የግብጽ ጣዖት አምላኪዎች እንዳደረጉት ምልክቱን ነጥቀው ከእውነተኛው ትርጉሙ አላቀው ለራሳቸው ሰይጣናዊ ዓላማ እያዋሉት ነው እንጂ ሌላ ምንም ትርጉም የለውም። ባከንሃተን መንፈስ አይደለም እያደረጉ ያለው በጣዖት ካህናቱ መንፈስ ነው ማለት ነው እየተጠቀሙ ያሉት። ልክ የኪሩቤል ምልክት የሆነውን የላሊበላ መስቀል ናዚዎች ስዋስቲካ ብለው እንደተጠቀሙት ማለት ነው። ግን ለዚህ ማጠናከሪያ አንድ ማስረጃ ልጨምርላችሁ። ከዘመናችን የምስጢር ማህበራት የቶን መስቀል በእውነተኛው ክርስቲያናዊና ኢትዮጵያዊ ትርጉሙ በጥንቱ ትርጉሙ አይወዱትም። በጣም አይወዱትም፣ አይቀበሉትምም፣ በጣምም ያስፈራቸዋል። ያ ጥንታዊው ኢትዮጵያዊው ትርጉሙ እጅግ በጣም ያስፈራቸዋል። ለዚህ ደግሞ ማስረጃ መጠቅስላችሁ ሄርበርት ጆርጅ ዌልስ የተባለ አንድ እንግሊዛዊ የዲስቶፒያ ጸሐፊ ነው። እንግዲህ በኢትዮጵያና በዲስቶፒያ ጽሑፎች ወይንም ዘርፎች ውስጥ የሚጽፉ እንግሊዛውያን፣ ጣሊያናውያን፣ በጥቅሉ አውሮፓውያን ስለ ኢትዮጵያ መንፈሳዊ ማንነትና ስለ ኢትዮጵያ ትንሳኤ በአሁን ዘመን ካለነው ትውልዶች እጅግ በጣም የተሻለ እውቀትና መረጃ አላቸው። ይህን በተደጋጋሚ በተለያዩ ቪዲዮዎችም ላይ ገልጬላችኋለሁ። ከጥንት ጀምሮ በኢትዮጵያ ምድርም ሆነ በግብጽ ስለ ኢትዮጵያ ትንሳኤ የተነገሩትን ቪዲዮዎችን በሙሉ አንድ በአንድ የምስጢር ማህበራቱ ያውቋቸዋል። እጅግ በጣም ይከታተሏቸዋል፣ ይመዘግቧቸዋል። ጥንታዊ የሆኑት የናይትስ ወይንም ደግሞ የሺቫለሪ ኦርደሮቻቸው ስራቸው ይሄ ነው። ነገር ግን የዓለም ህዝብ አሁን እነሱ የዛን ያህል የሚከታተሉትን ያህል ሳይሆን የዓለም ህዝብ በተለይ የኢትዮጵያ ህዝብ በተለይ ደግሞ የኦርቶዶክስ ተዋህዶ ምዕመን በዚህ ርዕሰ ጉዳይ ላይ ትኩረት እንዲያደርግ በጭራሽ አይፈልጉም። እነርሱም ደግሞ ምን ያህል በዚህ ጉዳይ ላይ መረጃ እውቀት ወይንም የተከማቸ መረጃ ከጥንት ጀምሮ እንዳላቸው እንድናውቅ አይፈልጉም። ምስጢራዊ የሚያስብላቸው እንግዲህ ይሄ ነው። የምስጢር ማህበረሰብ ምንላቸው ለዚያ ነው። ምስጢር አድርገው የሚይዙት በዋናነት የኢትዮጵያን ጉዳይ ነው። ሄርበርት ጆርጅ ዌልስ ወይንም ኤችጂ ዌልስ እንግዲህ እንዲህ ካሉ የዲስቶፒያ ጸሐፊዎች መካከል አንዱ ነው። ፍሪሜሰን አይደለም ይሉለታል። ግን እንደኔ ግምት የእሱን መጽሐፍት እንዳነበብኩት ትንቢታዊም
የሆነ ይዘት ስላላቸው የሱ መጻሕፍት ቀላል ሰው እንዳልሆነና በሆነ ደረጃ ከምስጢር ማህበራት ጋር የተነካካ ሰው እንደሆነ ምንም ጥርጣሬው የለኝም። ያውም እንግሊዛዊ ነው፣ ያውም ስለ ኢትዮጵያ የሚያወራ ነው። ከዚያ ነፃ ነው ብዬ በፍጹም አላምንም በኔ በኩል። በዚያውም ላይ ክርስትና እምነትን አይወድም። በተለይ ሮማን ካቶሊክ ቤተክርስቲያን አጥብቆ ይጠላል። ፕሮቴስታንታዊውን ክርስትና የተሻለ ይደግፋል። የኖረው በ20ኛው መቶ ክፍለ ዘመን መጀመሪያ አጋማሽ ማለትም በአጼ ኃይለሥላሴ ዘመን ነው የኖረው። ይህ ሰው ከመቶ በላይ መጽሐፍትን ጽፏል። በክርስትና እምነት ወይንም በኢትዮጵያ በኩል ሳይሆን በቴክኖሎጂ በኩል የምትመጣዋን የምዕራባውያንን ዩቶፒያ ነው የሚጠባበቀው ይህ ሰው። ያንንም ደግሞ ሞደርን ዩቶፒያ በሚለው መጽሐፉ ላይ ጽፎታል። እናም አሁን በምዕራቡ ዓለም ሳይንስና ቴክኖሎጂ የደረሰበትን አሰራርም ይሁን ህዝቡ በቴክኖሎጂ መስፋፋት ምክንያት የሚመጣበትን የሚደርስበትን ሚግራቶሪ አይነት ላይፍ ስታይል ወይም ደግሞ በጣም ጉዞ እንቅስቃሴ ብዙ ኮሚኒኬሽን የበዛበትና አኗኗር ሁሉ ከሰባ ዓመታት በፊት ይህ ሰው እንደ ትንቢት ጽፎታል እና ቀድሞ የሚታየው ነገር አለ እያሉ እንግዲህ እነሱ በጣም ያደናንቁታል። ስለዚህ እኔ እንዳልኳቸው የምስጢር ማህበረሰቡ አባል እንደሆነ ነው ይህ ሰው የሚሰማኝ። እና ይህን ሰው ታዲያ ከቶ መስቀል ጋር ምን አገናኘው ካል በቀጥታ ክሩክስ አንሳዳ ወይንም ባለማንጠልጠያው መስቀል የሚል ርዕስ ያለው መጽሐፍ ጽፏል ይህ ሰው። መጽሐፉን ከድረገጽ ማውረድና ማንበብ ትችላላችሁ። አጠር ያለ መጽሐፍ ነው። ሊንኩን ከታች አስቀምጥላችኋለሁ። እና ዌልስ እንግዲህ በዚያ መጽሐፍ ውስጥ ምንድን ነው የጻፈው? የካቶሊክ ቤተክርስቲያን በተለይ እንደ ቆስጠንጢኖስ ያሉ ቅዱሳን እንደውም እነ ቆስጠንጢኖስ በኋላ ላይ አልተተኩም በካቶሊክ ቤተክርስቲያን ውስጥ። ቆስጠንጢኖስ ኦርቶዶክሳዊ ነው፣ የተዋህዶ አማኝ ነው እንጂ ካቶሊክ ነው አልለውም በእኔ በኩል። ዞሮ ዞሮ እንደ ቆስጠንጢኖስ ያሉ ሊቃውንት የቀደሙት አባቶች እና አሪዮስን ማውገዛቸው ትክክል እንዳልነበረ ነው የሚጽፈው የሰውዬ። ቆስጠንጢኖስ ጨካኝ እንደነበረ በኒቅያ ጉባኤ ላይ ያስወሰነው የሃይማኖት ጸሎት ወይንም ናይሲያን ክሪድ የሚባለው ሁሉንም ለመጠቅለል ጨፍልቆ ለመግዛት ክርስቲያኑ ሁሉ ታስቦ የተጻፈ እንደሆነ ጥንት ይህ የቶ መስቀል የሚያመለክተው በክርስቲያኖች መካከል ዓለም አቀፋዊ አንድነትና አንዲት ክርስትና እምነት ብቻ እንድትኖር ከመፈለግ እንደሆነ፣ ያ ደግሞ የጭቆና ሀሳብ እንደሆነ፣ አፋኝ ስርዓት እንደሆነ፣ የነ ቆስጠንጢኖስ ሀሳብ እንደሆነ በጣም አውቶክራት ነበረው ቆስጠንጢኖስ ይለዋል። እና እሱ እንደማይደግፈው ይህን አይነት ሀሳብ ክርስቲያናዊ አንድነት አንዲት የክርስቲያን እምነት የሚባል ነገር እንደማይደግፍ ማለትም ጸሐፊው ዌልስ እንደማይደግፍ የራሱን ሀሳብ የገለጸበት መጽሐፍ ነው። እና ምን ይላል? ከቆስጠንጢኖስ ሀሳብ ይልቅ ከሱ በፊት የነበሩት እነ ዲዮቅልጥያኖስ የተሻለ ኮንስቲቱሽናል ገቨርንመንትስ ነበሩ ወይንም ህገ መንግስታዊ ስርዓት ነበራቸው ብሎ ነበር የጻፈው። እንግዲህ አስቡት፣ እነ ዲዮቅልጥያኖስ እንዴት አድርገው ነው ከቆስጠንጢኖስ የተሻሉ ሊሆኑ የሚችሉት? እንግዲህ ይህ ሰውዬ ክሩክስ አንሳታ ወይንም ባለማንጠልጠያው መስቀል ወይንም የቶ መስቀል ዓለም አቀፍ የክርስቲያኖችን አንድነት ይወክላል ብሎ ካመነና ያ ደግሞ ጭቆና ነው ብሎ ካልተቀበለው ይህ ምስጢር ማህበረሰቦች የቶን መስቀል ይወዳሉ ማለት እንችላለን? አንችልም፣ በፍጹም አይወዱም። ስለዚህ ሪሃናም ይህን መስቀል የምትይዘው በዚሁ ሰውዬ አይነት ለክርስትና ባላት የጥላቻ መንፈስ ነው ማለት ነው። ጻድቁ ንጉስ ቆስጠንጢኖስ ደግሞ ቶ መስቀልን ይወዳት ነበረ ማለት ነው። ምክንያቱም ዌልስ ቆስጠንጢኖስ የፈለገው በክሩክስ አንሳታ ስር ዓለም አቀፋዊ አንድነት ለመፍጠር ነበረ ካለ ከሱ በኋላ ከቆስጠንጢኖስ በኋላ የመጣችው የካቶሊክ ቤተክርስቲያን ደግሞ በቶ መስቀል ራሷን መወከል ካልፈለገች እንግዲህ ቆስጠንጢኖስ ደግሞ የተዋህዶ አማኝ ከሆነ ከእናቱ ከንግስት ሌኒ ጋር እንግዲህ የተዋህዶ አማኞች ምልክት ነው ማለት ነው የቶ መስቀል። እነ ዌልስ የምስጢር ማህበራቱ የክርስትናን አንድነት የሚፈልጉት አልፈለጉትም ማለት ነው። የካቶሊክ ቤተክርስቲያንም የክርስቲያኖችን መንፈሳዊ አንድነት አትፈልግም ማለት ነው። ፖለቲካዊ ታማኝነታቸውን ብቻ ነው የምትፈልገው ማለት ነው። ለምን? እኛ በሀገራችን ላይ የእምነት ክፍፍልን በማምጣት ነው የምናስታውሳት። ጸጋ፣ ቅባት፣ ካራ፣ ሶስት ልደት እየተባለ የእምነት ክፍፍል በካቶሊክ እንደመጣብን ነው የምናውቀው እንጂ የተለያዩ እምነቶች ወደ አንድ የመጡበትን ሂደት አይደለም የምናውቀው። ስለዚህ በቶ መስቀል ምልክትነት የዓለምን ክርስቲያኖች ወደ ተዋህዶ እምነት ማምጣት የካቶሊክ ተልእኮ በጭራሽ ሊሆን አይችልም። የማን ተልእኮ ነው ካልን እንግዲህ ካቶሊክ የግብፅ መስቀል ብላ ነው ይህን መስቀል የምትጠራው። የግብፅ ኦርቶዶክስ ተዋህዶ አማኞች ተልእኮ ተብሎ ቢወሰድ በውጭው ዓለም የተሻለ ነው። ሁሉም የማይናገሩት ትልቁ እውነታ ግን ይህ ተልእኮ
የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ተልእኮ መሆኑንና በኢትዮጵያ ትንሳኤም ይህ ዓለም አቀፍ የክርስቲያኖች አንድነት ወይንም ወርልድ ዋይድ ክርስቲያንደም እንደሚመጣ ዌልስ እንደፈራው በኢትዮጵያ ትንሳኤ በኩል ይህ እንደሚመጣ ቶማስ ቀለም የኢትዮጵያ መስቀል እንደሆነ ነው ማለት ነው። አብራችሁኝ ስለቆያችሁ አመሰግናለሁ። እንግዲህ የሰማነውን በልቦናችን ያሳድርልን የኢትዮጵያን ትንሳኤ ለማየት ያብቃን። ሰላም ሰንብቱ።